ሰላም ጤና ይስጥልኝ ክብራትና ክብራን 90 ደቂቃ በመንግስተ ሰማይ ደጅ የተሰኘውን ሞቶ የተመለሰን ሰው እውነተኛ የህይወት ታሪክ አቀርብላችኋለሁ። በዶን ፒፐር ከሲልስ ሙርፊ ጋር በመተባበር ተጽፎ በደረጀ በቀለ ተተርጉሟል። አቅራቢ ናሆም ታምሩ። ክፍል 1 አደጋው። በቴክሳስ የሚገኘው የመጥምቃውያን አጠቃላይ ጉባኤ ዓመታዊ የሆነ አገር አቀፋዊ ስብሰባውን ለማካሄድ በዝግጅት ላይ ነበር። ጥር ወር 1989 በታላቁ ሃውስቶን አካባቢ የሚገኙ ከሁሉም የመጥምቃውያን አብያተ ክርስቲያናት የተውጣጡ የመጥምቃውያን ጉባኤ ኅብረት አባላት ጉባኤው ከሊቪንግስተን ሐይቅ ዳርቻ በስተሰሜን በሚገኘው ትሪኒቲ ፒንስ በተባለው ታላቅ የጉባኤ አዳራሽ እንዲሆን መረጠ። ጉባኤው ያተኮረው የቤተ ክርስቲያንን እድገት በሚመለከት ጉዳይ ላይ ነበር። እኔም በዚያ የተገኘሁበት ምክንያት በወቅቱ አዲስ ቤተ ክርስቲያን ለመመስረት ብርቱ ጥረት በማድረግ ላይ የምገኝ በመሆኔ ነበር። ጉባኤው የተጀመረው ሰኞ ዕለት ሲሆን እስከ ረቡዕ ድረስ እንዲቀጥል የታቀደለትም ነበር። ማክሰኞ ምሽት የህብረቱ መሪና ወዳጅም ከሆኑት ጄቢ ቶማስ ጋር በመሆን ረዘም ያለ የእግር መንገድ አደረግን። እርሳቸው የልብ ድካም ህመም ከያዛቸው ወዲህ የእግር ጉዞ የሚያዘወትሩ ሆነው ነበር። ለዚህም ነበር የጉባኤውን የመጨረሻ ምሽት በእግር ጉዞ ለማሳለፍ የወሰን ነው። ከወራት በፊት አዲስ የቤተ ክርስቲያን መመስረት እንደሚገባኝ ማሰብ ጀምሬ ነበር። ወደዚህ ታላቅ ስራ ከመግባቴ በፊት ግን ማግኘት የሚገባኝን መረጃ ሁሉ ማግኘት ያስፈልገኝ ነበር። የጉባኤው ህብረት መሪዎች ሁሉ ጄቢ ቶማስ ስለ አዲስ ቤተ ክርስቲያን ምስረታና እድገት የላቀ ተሞክሮና እውቀት እንዳላቸው እናውቃለን። በግዛታችን ውስጥ ስኬታማ የሆኑ በርካታ አብያተ ክርስቲያናትን መስርተው ስለነበር አብዛኞቻችን በዚህ ጉዳይ ላይ የተለየ ባለሙያ አድርገን እንቆጥራቸዋለን። በዚያ ምሽት አብረን በመጓዝ ላይ ሳለን እኔ ስለመመሰረታት አዲስ ቤተ ክርስቲያን እንጫወት ነበር። መቼ እንደምጀምራት፣ የት እንደምመሰረታት ሁሉ አወራን። ያለውን ውጣ ውረድና ሊደርስ የሚችለውን ችግር እንዴት ማስወገድ እንደሚቻል ለማወቅ ፈልግ ነበር። እርሳቸውም ማለቂያ የሌላቸው የሚመስሉ ጥያቄዎችን ይመልሱና ፈጽሞ አስቤያቸው የማላውቅ ጉዳዮችን እያነሱ በዝርዝር ያጫውቱኝ ነበር። ለአንድ ሰዓት ያህል እየተጓዝን ብዙ ነገሮችን አወራን። ምንም እንኳን ዝናባማና ብርዳማ ምሽት ቢሆንም የነበረን የአንድነት ጊዜ ድንቅ ነበር። ጄቪም ያንን ጊዜ ደህና አድርገው ያስታውሱታል። እኔም ያችን ምሽት በፍጹም አልረሳትም። ይሁን እንጂ በተለየ ምክንያት ነው። ምናልባትም ያቺ ምሽት በትክክል መራመድ የቻልኩባት የመጨረሻዋ ምሽት ነበረች። በቀጣዩ ቀን ማለት ረቡዕ የአየር ሁኔታ እየባሰበት ሄደ። የማያቋርጥ ዝናብ መዝነብ ቀጠለ። የነበረው ቅዝቃዜ ከዚያ በላይ ጥቂት እንኳን ቢጨምር ፈጽሞ መጓዝ አንችልም ነበር፣ ምክንያቱም ሁሉም ነገር ወደ በረዶነት ይለወጥ ነበር። የማለዳው ስብሰባ በሰዓቱ ተጀመረ። የመጨረሻውን ንግግር አቅራቢ የመጥምቃውያን ቤተ ክርስቲያን ሰባኪ አድርጎት የማያውቀውን እንግዳ ነገር አደረገ። ንግግሩን በአጭር ቋጨው። በትሪኒቲ ፒንስ የሚገኙ ሰራተኞች ከምሳ ሰዓት በፊት በእራት ሰዓት ተኩል አካባቢ የምንቀማምሰውን ነገር አቀረቡልን። እናም ምሽቱ ከመቃረቡ በፊት ጓዜን ሁሉ የ1986 ሞዴል በሆነችው ቀይ ፎርድ መኪናዬ መጫኛ ላይ ቀረቀብኩ። ምግብ መመገባችንን እንዳበቃን ወዲያውኑ ወዳጆችን ሁሉ ተሰናብቼ ወደ መኪናዬ ገባሁ። ጉዞዬንም ወደ መጣሁበት በአልቪን ወደሚገኘው ወደ ወከልኩት የሳውዝ ፓርክ መጥምቃውያን ቤተ ክርስቲያን በመጓዝ ከውሰተን ማህበረሰብ ጋር ለመቀላቀል ነበር። በመኪናው ውስጥ ገብቼ ገና ሞተሩን እንደቀሰቀስኩ አንድ ነገር ትዝ አለኝ። ከሶስት ሳምንት በፊት መኪናዬን በማሽከርከር ላይ ሳለው የአደጋ መከላከያ ቀበቶዬን ባለማጥለቄ የትራፊክ ቅጣት ደርሶኝ ተቆርጦ ተሰጥቶኛል። በዚያ ጊዜ የጉሮሮ ቀዶ ሕክምና ሊደረግለት በዝግጅት ላይ ለነበረ አንድ መጋቢ ጓደኛዬ
አላካፍለው ይሄድኩ ነበር። የቴክሳስ ትራፊክ ያሰኝ ድረሰኙ አጠገቢ ካለው ወንበር ላይ ተቀምጦ ስለነበር ወደ አልቪን እየተመለከትኩ ቅጣቱን ወዲያውኑ መክፈል እንዳለብኝ አሳሰበኝ። የቅጣት ድረሰኙን ከመቀበሌ በፊት ያደጋ መጠበቂያ ቀበቶን የማጥለቅ ልምድ አልነበረብኝ። ከዚያ በኋላ ግን መንገዴን በመቀየር ህጉን ማክበር ጀምሬያለሁ። ያንን ድረሰኝ ባየው ጊዜ ዳግመኛ ትራፊክ እንዲያስቆመኝ አልፈልግም ስላሰብኩ በመሆኑም ቀበቶን አጠለቅኩና ደህና አድርጌ አሰርኩት። ይቺ ትንሽ ተግባር ታላቅ ውሳኔ ልትሆን ትችላለች። ወደ ሃውስተንና ወደ አልቪን ለመሄድ ሁለት አማራጭ መንገዶች አሉ። የትሪኒቲ ፔንሰን የጉባኤ አዳራሽ ዋነኛ በር አልፌ እንደወጣው በሊቪንግስተን አቆራርጬ ቁልቁል ወደ ሃይዌይ 59 ወይም ደግሞ ብዙ ጊዜ ገልፍ ፍሪዌይ ተብሎ ወደሚጠራው ሁንትስቪል እና አይ 45 በምስራቅ አቅጣጫ መጓዝ እንደነበረብኝ መምረጥ ነበረብኝ። ሁለቱም ምርጫዎች ምናልባትም ርቀታቸው እኩል ይሆናል። ወደ ትሪኒቲ ፒንስ የመጣሁባቸውና በተመላለስኩባቸው ጊዜያት ሁሉ ምርጫዬ በሃይዌይ 59 አቅጣጫ ማሽከርከር ነበር። በዚያ ጠዋት ግን በገልፍ ፍሪዌይ አቅጣጫ ለመጓዝ ወሰንኩ። በጠዋት መጓዝ እንድንችል አስቀድመው ስላለቀቁን እፎይታ ተሰምቶኝ ነበር። 5 ሰዓት ሊሆን የቀሩት ጥቂት ደቂቃዎች ነበሩ። በመሆኑም በስምንት ሰዓት አካባቢ ወደ ቤተ ክርስቲያን ተመልሼ መድረስ እችላለሁ ማለት ነው። የቤተ ክርስቲያናችን ዋነኛው አገልጋይ አንድ ህብረት ለመምራት ወደ ቅድስቲቱ ከተማ ተጉዞ ነበር። በመሆኑም በሳምንቱ አጋማሽ ላይ በሳውዝ ፓርክ ቤተ ክርስቲያን የነበረውን የአገልግሎት ኃላፊነት የጣለው በእኔ ላይ ነበር። በቀጣዮቹ 2 ሳምንታትም በቤተ ክርስቲያን የሰበኩትን አገልግሎት እንዳገለግል ጠይቆኛል። በዚያ ማክሰኞ ምሽት ጥቂት ዝግጅት የሚጠይቅ የጸሎት አገልግሎት ነበረን። እኔ ግን ለቀጣዩ ሰንበት የሚሆነውን ስብከት ማዘጋጀት ያስፈልገኝ ነበር። አልቪንን ለቅቄ ከመውጣቴ በፊት ለመጀመሪያው ሳምንት የሚሆነኝን ስብከት ረቂቅ አዘጋጅቼ ነበር። የሰጠሁትም ርዕስ በታላቁ እግዚአብሔር አምናለሁ የሚል ነው። መኪናዬን በማሽከርከር ላይ ያለሁ ይህንኑ የስብከት ረቂቅ ጽሑፌን በጨረፍታ እየተመለከትኩ እስካሁን የሰራሁትን ለመገምገም አቀድኩ። ከዚያ በኋላ ባለው ጊዜ በገልፍ ፍሪዌይ አቅጣጫ ለመጓዝ የወሰንኩትን ውሳኔ ደጋግሜ ማሰላሰል ጀመርኩ። አንዳንድ ጥቃቅን ውሳኔዎችን ስንወስን ምንም ያህል ትኩረት ሳንሰጥ የመሆኑ እውነት ያስደንቃል። ያም ቢሆን እጅግ ትንሽ የሆነች ውሳኔያችን በቀጣዩ ሕይወታችን ላይ ከፍተኛ ተጽዕኖ የሚያስከትሉ ውጤቶችን ያቀፈች እንደሆነች ራሴን ማሳሰቤን አልተውኩም። ከትሪኒቲ ፒንስ ቅጥር ግቢ እንደወጣው በስተቀኝ በመታጠፍ በቴክሳስ ሃይዌይ 19 አቅጣጫ ቁልቁል ተፈተለኩ። በዚህ መንገድ ወደ ሁንትስቪል እነዳለሁ። ቀጥሎም አይ 45ን አቋርጣለሁ። ከዚያም ወደ ሃውስተን ገባው ማለት ነው። ሰው ሰራሹ ወደ ሆነው የትሪኒቲ ወንዝ ግድብ ለመድረስ ብዙ ማሽከርከር አልነበረብኝም። አንድ ጊዜ የወንዝ ውሃ የተኛበት የነበረው ያ ስፍራ እጅግ የሚያምር ሰፊ ሐይቅ ሆኗል። ከውሃው ከፍታ በላይ የሊቪንግስተን ሐይቅ አቋርጦ የሚያልፍ ባለ 2 አቅጣጫ መንገድ ተዘርግቷል። መንገዱ በግራና በቀኝ የመጠበቂያ ደርዝ ያልነበረው ከመሆኑም በላይ እጅግ ጠባብ ነው። ወደሚቀጥለው የመንገድ ጫፍ እስክደርስ ድረስ በውሃው ላይ በተሰራው ጠባብ ጎዳና ላይ የግድ መጓዝ ነበረብኝ። በዚያ መንገድ ላይ ለማሽከርከር ፍቃድ አልነበረኝም። ያም ቢሆን መንገዱ የግራና ቀኝ ደርዝ እንደሌለው አውቄያለሁ። በሐይቁ ላይ የተዘረጋው መንገድ ሲያበቃ በትሪኒቲ ወንዝ ላይ የተሰራው የቀድሞው ድልድይ ይገኛል። ከድልድዩ ቀጥሎ ደግሞ መንገድ እየጠበበ ይሄድና ሽቅብ የትሪኒቲን ወንዝ አሳብሮ ያልፋል። ጠባብ የሆኑት የመታጠፊያ ስላቾች፣ ከሁለቱም አቅጣጫዎች የሚመጡ አሽከርካሪዎች አደጋ ሊያጋጥማቸው እንደሚችል ግልጽ አድርገው ያሳያሉ። ያንን ድልድይ ስመለከት የመጀመሪያ ጊዜ ነበር።
በሚያስገርም ሁኔታ ያለ ስፍራው የተቀመጠ ነበር። ስለተሰራበት ዘመን የማውቀው ነገር የለም። ይሁን እንጂ ድልድዩ እጅግ ረጅም ነው። አሮጌ ከመሆኑም በላይ በግዙፍ የዛጉ ብረቶች የተገጣጠመ ነበር። ከፊት ለፊቴ ካለው አውራ ጎዳናና ከጥቂት ተሽከርካሪዎች በስተቀር ሌሎች መኪናዎችን ማየት አልቻልኩም። በጣም አደገኛ ድልድይ ነበር። በኋላ እንደሰማሁት በዚያ ድልድይ ላይ በርካታ አደጋዎች ተከስተዋል። በአሁኑ ጊዜ በጥቅም ላይ ባይውልም ድልድዩ በነበረበት ስፍራ አለ። መንግስት ካጠገቡ ሌላ ተለዋጭ ድልድይ ሰርቷል። እጓዝ የነበረበት ፍጥነት በሰዓት 50 ማይል ነበር። ምክንያቱም ያ ስፍራ ለኔ አዲስ ነው። በመኪና ውስጥ ከነበረው ቅዝቃዜ የተነሳ ትከሻዎች ተቆራምደዋል። በዚያ ላይ ንፋሱ ደግሞ የጠዋቱን ቅዝቃዜ ይበልጥ እንዲጨምር ያደረገው ይመስላል። ሳያቋርጥ ይዘንብ የነበረው ዝናብ ወደ ውሽንፍርነት ተቀይሯል። ተመልሼ ወደ አልቪን የምደርስበትን ጊዜ እጅግ ናፈቅኩ። ድልድዩን አቋርጬ ከመውጣቴ በፊት 5:45 አካባቢ የቴክሳስ ጠባይ ማረሚያ እስረኛ በሆነ ከእስር ቤቱ ውጭ መኪና ለመንዳት በጎ ፈቃደኛ ሆኖ በተገኘ እስረኛ ሰው ይሽከረከር የነበረ ባለ 18 ጎማ ከባድ መኪና በአውራ ጎዳናው መካከል እየተጠማዘዘ መጥቶ መኪናዬን ፊት ለፊት ገጫት። መኪናዬም በድልድዩና በከባድ መኪናው መካከል እንደ ሳንድዊች ሆነች። እነኛ ሁሉ ጎማዎች በመኪናዬ ላይ ተከመሩና ጨፈላለቋት። የማስታውሰው የአደጋውን ከፊል ሁኔታ ብቻ ነው። አብዛኛውን መረጃ ያገኘሁት ግን በኋላ ከአደጋው ዘገባና በስፍራው ከነበሩ ሰዎች ነው። የአይን ምስክር ከሆኑ ሰዎች እንደደረሰ የገለጻ ያ ከባድ መኪና ወደ ሌላው የጎዳናው አቅጣጫ ተጠማዞ ወደ ጠባቡ የድልድዩ ወገን በማምራት ሁለት መኪናዎችን ጠርጎ ከድልድዩ ላይ አፈናጥሮ ጥሏቸዋል። እነዚህ መኪናዎች ከከባድ መኪናው ፊት ይጓዙ የነበሩና በተቃራኒ አቅጣጫ እኔን አልፈውኝ የሄዱ መኪናዎች ነበሩ። የፖሊስ ዘገባ እንደገለጸው ከሆነ ከባድ መኪናው መኪናዬን በገጨበት ጊዜ ቢያንስ 60 ማይል በሰዓት በመጓዝ በፍጥነት የሚሽከረከር ነበር። ልምድ ያልነበረው አሽከርካሪ በመጨረሻም በድልድዩ ማብቂያ አካባቢ መኪናውን ሊያቆሙ ችሏል። ግጭት ከደረሰባቸው ሁለት መኪናዎች በአንደኛው ውስጥ አንድ ወጣት ቪየትናማዊ የነበረ ሲሆን በሁለተኛው መኪና ውስጥ ደግሞ አንድ እድሜ የጠገቡ የካሁሳ ተወላጅ ነበሩበት። ምንም እንኳን በግጭቱ ታላቅ ድንጋጤ የደረሰባቸው ቢሆንም ያገኛቸው መጠነኛ የሆነ የመቁሰልና የሰውነት መላጥ ጉዳት ብቻ ነበር። እርዳታ ማግኘት ባለመፈለጋቸው የሕክምና ሰዎች ሁለቱንም ወደ ሆስፒታል አልወሰዷቸውም። በከባድ መኪናው ፍጥነት ምክንያት የአደጋው ውጤት 110 ማይል በሰዓት እንደነበር የአደጋው ሪፖርት ይዘግባል። ይህም ከባድ መኪናው መኪናዋን ሲገጭ ይሽከረከርበት የነበረው የ60 ማይል በሰዓት ፍጥነት እኔ በዝግታ አሽከረክርበት ከነበረው የ50 ማይልስ ፍጥነት በሰዓት ተደምሮ ነው። እስረኛው መኪናውንና የመኪናውን ፍጥነት መቆጣጠር ባለመቻል ክስ ተመሰረተበት። በኋላ ላይ የተገኙ መረጃዎች እንደጠቆሙት እስረኛው ያንን ከባድ መኪና ለማሽከርከር የመንጃ ፈቃድ አልነበረውም። በእስር ቤት ውስጥ ተቆጣጣሪው በዚያ ከባድ መኪና ምግብ ወደ እስር ቤቱ ለማምጣት ፈቃደኞች እንዳሉ ጠይቆ ነበር። የተገኘው ብቸኛ ፈቃደኛ እርሱ በመሆኑ ያንን መኪና እንዲነዳው ይፈቅዱለታል። ሌሎች ሁለት ዘቦች ደግሞ የመንግስት በሆነች አንድ ፒክአፕ መኪና በቅርብ ርቀት ይከተሉት ነበር። ካደጋው በኋላ የከባድ መኪናው አሽከርካሪ አንድም ጭረት እንኳን በሰውነቱ ላይ አልተገኘም። የወህኒ ቤቱ ከባድ መኪና ብቻ ጥቂት ጉዳት አጋጥሞታል። ይሁን እንጂ ያ ግዙፍ መኪና የኔን ፎርድ ጨፈላልቆ ከጠባቡ መንገድ ገፍቶ አውጥቷታል። ወደ ሐይቁ ከመወርወር ያዳናት የድልድዩ ድጋፍ ብቻ ነበር። በስፍራው የነበሩ የአይን እማኞች እንደተናገሩ ከሆነ
በፒካፕ መኪናዋ ውስጥ የነበሩ ዘቦች ወደ እስር ቤቱ በመደወል የሕክምና እርዳታ በመጠየቃቸው ባለሙያዎቹ ከጥቂት ደቂቃዎች በኋላ ደረሱ። አንድ ሰው ምርመራውን አደረገልኝ። የልብ ምቴ ፈጽሞ ቆሟል። በመሆኑም አደጋው በተፈጸመበት ቅጽበት እንደተገደልኩ አስታወቀ። ከዚያ በኋላ ስለተፈጸመው ነገር የሚሆን ስለ አደጋው ውጤት የማስታውሰው ነገር አልነበረም። እጅግ ኃያል በሆነች በአንዲት ሰከንድ ሞትኩ።